ኢትዮጵያ ሀገሬ የነጻነት አርማ ህይወትሽን አርንዳው የኔ የህይወት ቁማ Warriors of Abyssinia are not afraid. Faced with invasion in the past, they fought for their country and their emperor. Now again they rally to his call. And who can tell? With these men knowing every inch of their barren mountainous country, with rocky cover from rifle fire and bombs, aiming always at surprising the enemy and cutting them to pieces, they may well hold their own against a modern army. So the Ethiopians go to meet the invader, wave upon wave of fanatical fighters. Sentir la paz, sentir la paz, sentir la paz.
ደሞ ጥቁር ህዝብ መኖሩን ጥቁር ኃይል መኖሩን ነጭ ዘረኝነት የምሸነፍ ጥቃ ነብር የወረቀት ነብር መሆኑን አሳየ በተግባር ቻይና ምርኮኛ በነበረበት ሰዓት ህንድ የነጭ ግዛት በነበረበት ሰዓት ጥቁሩ በያለበት ዳንክራ መጣ አሁን ከዚህ የተነሳ ነው እን ኃይለ ሥላሴን የኢትዮጵያን ንጉሰ ነገስ የኢትዮጵያን ዘውድ የሚያመልኩ ሰዎች አሉ ተፈራውያን የሚባሉ ጥቁር አሜሪካኖች ነጭ ያፈራውን ያይል ጥቁሩ ኢትዮጵያኒዝም ማለት ነጻነት ነው ክብር ነው የጥቁር ኃይል ነው ምሳሌ ነው ተምሳሌት ነው ብሎ አመነ ይሄ በርሊን ኮንግረስ ላይ የተደረገው ኢትዮጵያ በአዳዋ ላይ ደመሰሰችው የነጭ ትምክህት የአፍሪካውያን ገና ኮሎኒያሊዝም ውስጥ ገብቶ ሳይያልቁ ነጻ የመሆኑ ጉዳይ ወደ ኢትዮጵያ ተጀመረ አገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር ይወሰነልንን የባህር በር አልፎ መጥቷልና እኔም ያገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ ያለፈ እንደ ፍልፈል መሬት ይቆፍር ጀመር አሁን ግን በእግዚአብሔር ረዳትነት አገሬን አሳልፌ አልሰጠውም ያገሬ ሰው ካሁን ቀደም የበደልሁ አይመስለኝም አንተም እስካሁን አላስቀየምህኝም ጉልበት ያለህ በጉልበት ህርዳኝ ጉልበት የሌለህ ለልጅህ ለምሽትህ ለሃይማኖትህ ስትል በሐዘን ርዳኝ ወስለተህ የቀረህ ግን ኋላ ትጣላኛለህ አልተውህም ማርያምን ለዚህ አማላጀለኝም ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረይሉ ከተህላግኝህ